የአላህ መልእክተኛ አለይሂ ሰላቱ ወሰላም ባንድ ወቅት ምን እንዳሉ ታውቃላችሁ? በጣም ይከፋ ሰው ማለት ተለዋዋጭ የሆነ ሰው ነው። ባንድ ፊቱ አንድ ቡድን ጋር ሲሄድ በሌላ ፊቱ ደግሞ ሌላ ቡድን ጋር ይሄዳል ብለው ነበር። ሀቅ ተናገሩ ውድ ነብያችን ሰለላሁ ዐለይሂ ወሰለም። ራሳችንን ሳንሆን የተሳሳተ ገጽታን ስንላብስና ስናስመስል ትልቅ ኪሳራ ውስጥ እንገባለን። ሁኔታዎችን ለማለፍ ብለን የምንላበሰው ሌላ ማንነት ወደማይሆን አቅጣጫ ይመራናል። ከሰው አኗኗር ጋር ለመግጠም ብለን የህይወታችንን ግብ እንስታለን። አዎ ሁላችንም አስመሳዮች ነን። እህታችንን ስናገኝ ፊት ለፊቷ ደስተኛ፣ ዞር ስንል ግን ምናሽሟጥጥ ስንቶች ነን። ቤተሰብ ፊት ለፊት ቸልተኞች፣ እንግዳ ሲመጣ ግን ልዑሎች ስንቶች ነን። ውጪ ላይ ስለ ጎረቤት ሀቅ እየሰበክን የራሳችንን ጎረቤቶች ግን አዛ የምናደርግ ስንቶች ነን። በአንድ በኩል ለእስልምና ዘብ እንቆማለን እያልን በሌላ በኩል ደግሞ ዲኑን የሚያጠለሽ ተግባር የምንሰራ ስንቶች ነን። ራሳችንን እንሆን ጎበዝ? ራሳችንን ስንሆን ነው ከራሳችን ደስታ አልፈን ሌሎችን ማስደሰት የምንችለው። ራሳችንን ስንሆን ነው ንፋሽ ባለበት ከመነዳት የምንቆጠበው። ራሳችንን ስንሆን ነው አንጸባራቂው ማንነታችን ድል የሚያደርገው። አየህ፣ ወይኑ አሪ ሮም ቢላይክ ሮማንስ የሚለው አባባል አንተ ላይ ይሰራም። ምክንያቱም አንተ ራስና ቦታ ስለቀየርክ፣ ሁኔታዎች ስላስገደዱ እሴትን አትለቅም፣ ማንነትን አትሸረሽርም። አየህ፣ ረሱል ያሉት ገባ። ለምን የከፋ ሰው እንዳሉ አሁን ተረዳህ አይደል? ቅቤ ጠባሽነት አቋም ቢስ ያደርጋል፣ መመለስ ወደማትችልበት አዘቅት ውስጥ ይከታል። ራሳችንን ለማትረፍ ብለን በየቡድኑ እናሽቃብጥ። አየህ፣ እኛ ሙስሊሞች ነን። ማስመሰል አይደለም፣ ወደ ዳርዳርታው እንዳይወስድ የሚያደርግ መርህ ነው ያለን። አንተ ራስን ስትሆን ሙሉ ሰው ትሆናለህ። አንተ ራስን ስትሆን የትኛውንም ቡድን ብትቀላቀል ስኬታማ ትሆናለህ። አንተ ራስን ስትሆን አላህ የለውጥና ውጤት በሮችን ይከፍትልሃል። አንተ ራስን ስትሆን አቋምህ ላይ ውዥንብር አይፈጠርም፣ ባይሆን አስተሳሰብ ይልቃል። ለሌሎች ያለህ እይታ ጥልቅ ይሆናል። ወዳጄ አንተ ራስን ስትሆን መሪ እንጂ ረዳት አትሆንም።